ሰላም የተከበራችሁ የዚህ ቻናል ቤተሰብ ተከታታዮች፣ ይህ ቻናል ኦንላይን ትምህርቶችን በመስጠት ይታወቃል። ዛሬም እንግዲህ ኢንትሮዳክሽን ኦፍ ማኔጅመንት ቀጣዩን ፓርቲ ይዘንላችሁ መጥተናል። ማናጀሪያል ስኪልስ የማናጀሪያል ክህሎቶች የሚሉትን ነገሮች እናያቸዋለን። አንድ ባንድ እናያቸዋለን። እንግዲህ ማናጀሪያል ስኪልስ ሲባል በውስጡ 3 ነገሮች ይነሳሉ። እነሱም የምናያቸው ነገሮች ይሆናሉ። እንግዲህ ለዚህ ቻናል አዲስ የሆናችሁ ቤተሰቦች ሰብስክራይብ ማድረግ እንዳትረሱ ጥብቅ ማሳሰቢያዬ ነው። እንግዲህ ቀጥታ ወደ ዛሬው ክላስ እንገባለን። እንግዲህ የዛሬው ክላስ ማናጀሪያል ስኪል ነው፣ ነግራችኋለሁ። ክህሎቶች ነው። A manager's job is diverse, complex and thus required range of skills. እንግዲህ የማናጀሮች ስራ እንደየሌቭላቸው እንደየክህሎታቸው ይለያያል፣ ውስብስብ ነው። Regardless of the levels at which managers perform, they must learn and develop many skills. እንግዲህ ስለ ሌቭልስ ኦፍ ማናጀር ሲነሳ ቶፕ፣ ሚድል ኤንድ ሎወር ኦር ፈርስት ላይን የሚለው ነገር ይነሳል እና እያንዳንዱ ሌቭል ላይ ያለ ማናጀር የግድ ማዳበር የሚገቡት ክህሎቶች አሉት። they must learn develop many skills. learn and develop many skills. እንግዲህ እያንዳንዱ ማናጀር ባለበት ሌቭል እንግዲህ ቶፕ ሌቭል ሊሆን ይችላል፣ ላይዘር ሚድል ሌቭል ሊሆን ይችላል፣ ፈርስት ላይም ሊሆን ይችላል። ብቻ የግድ ማዳበር ያለበት ክህሎቶች አሉ። ስፋቱ ይለያያል ነው እንጂ። ኦኬ ስኪል ሲባል ምንድነው? መጀመሪያ ማናጀሪያል ስኪል ነው ርዕሱ። እስኪ መጀመሪያ ዴፊኒሽንስ ኦፍ ስኪልስ ምንድነው የሚለውን ነገር እንየው። skill. A skill is an ability or proficiency in performing a particular task. A skill ስንል ability ነው፣ proficiency ነው። ያንን ነገር የማድረግ የሆነ ተግባርን particular task የሆነ specific ታስክን perform ማድረግ የማከናወን አቅም ability that is skill ይባላል ማለት ነው። ሳምራይዝ 3 ካታጎሪ እንግዲህ ነግራችኋለሁ። 3 ካታጎሪዎች አሉ። ስለ ማናጀሪያል ስኪል ሲነሳ 3 ነገሮች ይነሳሉ። የመጀመሪያው ነገር ኮንሴፕቹዋል ስኪል ነው። ስለዚህ ስኪል ምንድነው የሚለውን or definitions of skill ካየን፣ ስለዚህ skill is ability in performing specific or particular tasks ብለን አይተናል። ስኪል or managerial skill 3 ካታጎሪዎች አሉ። ስለዚህ ሳምራይዝድ ኢን 3 ካታጎሪስ እንግዲህ ሳምራይዝ ስናደርገው 3 ክፍሎች አሉት። የመጀመሪያው ኮንሴፕቹዋል ስኪል ነው። ኮንሴፕቹዋል ስኪል ምንድነው? ሂውማን ስኪል ምንድነው? የመጨረሻው ቴክኒካል ስኪል ምንድነው የሚለውን እናያለን ማለት ነው። ቴክኒካል ስኪል ምንድነው የሚለውንም እናያለን። ኦኬ የመጀመሪያው conceptual skill ስንል conceptual skills the ability to understand to or organization activities and interests. ይህ conceptual skill ስንል ability to understand all organization activities and interests እንግዲህ በዛ ኦርጋናይዜሽን ውስጥ ያ ማናጀር ሁሉን እያንዳንዱን አክቲቪቲ እያንዳንዱን ኢንተረስት አንደርስታንድ የማድረግ ችሎታ ዛ ኦርጋናይዜሽን ላይ ማንኛውም የሚሰሩ ነገሮችን የመረዳት ችሎታ ኮንሴፕቹዋል ስኪል እንለዋለን። how they interrelated and how the organization function as a whole እንግዲህ ኢንተረስት እና አክቲቪቲን all organizations understand the activities that organization how they interrelated እያንዳንዱ ሰራተኛ እንዴት ኢንተርሌትድ ይሆናል ይሄን ነገር የመረዳት ችሎታ እያንዳንዱ ኦርጋናይዜሽን ላይ ፋንክሽኖች እንዴት መስራት ይችላሉ as a whole ይሄም
የመረዳት ችሎታ that is conceptual skill ይባላል። it is ያለው እንግዲህ conceptual skill ነው። it is the ability to see a big picture እንግዲህ የማየት ችሎታ ነው። ይሄ የማየት ችሎታ conceptual skill የሚያየው ነገር ቢግ ፒክቸር ነው። እዛ ኦርጋናይዜሽን ውስጥ ፌል እያደረገ ያለው ኦርጋናይዜሽን ነው ወይም በማትረፍ ላይ ያለው ኦርጋናይዜሽን ነው የሚለውን ቢግ ፒክቸር ሲ የማየት ችሎታ the complexities of the overall organizations እንግዲህ ኦርጋናይዜሽን ውስጥ ያለ ኮምፕሌክሲቲ እያንዳንዱን ነገር የማየት ችሎታ and how the various parts of together fit together እያንዳንዱ ፓርት ፊት የማድረግ ሚድሉ ከለወሩ ለወሩ ከኤምፕሎየሩ ኦር ወርከሩ ጋር ኢንተርሌትድ ሆኖ የማየት ችሎታ ቱጌዘር ባንድ ላይ ሆኖ ይሄ ሁሉ በኮንሴፕቹዋል ስኪል የሚካተት ነው ማለት ነው። ሁለተኛው ሂውማን ስኪል ነው። ሂውማን ስኪል the ability to work with, communicate with and understand others እንግዲህ ሂውማን ስኪል ሲባል ደግሞ ምን አይነት ችሎታ ነው? አብሮ የመስራት ችሎታ፣ ኮሙኒኬት የማድረግ ችሎታ፣ ሌሎችን የመረዳት ችሎታ። ስለዚህ ሂውማን ስኪል ሲነሳ ability of work with, communicate with and understand others የሚባለው ነገር ይነሳል። ከነሱ ጋር የመስራት ኮሙኒኬት and understand other ይሄ የሂውማን ስኪል ችሎታ ነው። እንግዲህ ሂውማን ስኪል ኮሙኒኬሽን ስኪል እንግዲህ ምን ብለናል? work with, communicate with አንድ ማናጀር አብሮ ከሱ በታች ካሉት ጋር መስራት ይገባዋል። አብሮ ከሱ በታች ጋር ያሉትን ኮሙኒኬት ማድረግ ይገባዋል። ሌሎችን ከሱ በታች or ከሱ በላይ ያሉትን ነገሮች አንደርስታንድ ማድረግ ይገባዋል። communication skills involve the ability to interact in ways that other people understand and to seek and use feedback from one's audience or employees that one is understanding እንግዲህ communication skill ስንል በተለያየ መንገድ ከተለያየ ሰዎች የተለያየ ሰዎችን መረዳት ኢንተራክት የመረዳት ችሎታ ከተለያየ ሰዎች ላይ ኮሙኒኬት ከተለያየ ሰዎች ጋር ኮሙኒኬት ስናደርግ ኮሙኒኬሽን ስኪል አለን ይባላል። በዛ ውስጥ ግን to seek and use feedback from one audience, one employer, one worker እንግዲህ ከእያንዳንዱ አውዲያንስ ምን ሊመጣ ይችላል? ድክመት ሊነሳብን ይችላል። ያንን ነገር ደግሞ በኮሙኒኬሽን ስኪል ነው እኛም ልናነሳላቸው እንችላለን። አይ አንተ እኮ እንደዚህ አይነት ችግር አለብህ ብለን ከአንድ አውዲያንስ ወርከር ምን ልናደርግ እንችላለን ማለት ነው። ዲፔንድ ኦን ኮሙኒኬሽን ስኪላችን ልናስተካክለው እኛንም ሊያስተካክልን ይችላል። ይሄ ነገር it is human skill ማለት ነው። የሶስተኛው ደግሞ ቴክኒካል ስኪል ነው። ቴክኒካል ስኪል the ability to specific knowledge, specific technique, specific resources in performing work እንግዲህ ቴክኒካል ስንል ይሄ ችሎታ የተወሰነ ኖሌጅ ያለው እውቀት ያለው የተወሰነ ቴክኒክ ያለው ስለ አንድ ነገር ብቻ መስራት የሚችል አንድ ሪሶርስ ላይ ብቻ ስራውን መስራት የሚችል ሌትስ ሴይ አንድ ማናጀር ወርደህ የኢምፕሎየሩን ስራ ወይም አንድ የኮምፒውተር ባለሙያ ሰው ከኮምፒውተር ስራዎች ያሉትን ነገር አካናውኑ ብትለው አይችልም። ለምን? ቴክኒካል ስኪሉ ምን ላይ ብቻ ነው? ከኮምፒውተር ኖሌጅ ጋር የተያያዘ ብቻ ነው። ራይት? ይሄ ማለት ስፔሲፊክ ኖሌጅ ያለው ሰው ሌላ ስራ ሊሰራ አይችልም። ምክንያቱም እዛ ስፔሲፊክ ኖሌጅ ያለውን ብቻ ነው ሊሰራ የሚችለው። ስለዚህ ቴክኒካል ስኪል ሲባል the ability to use specific knowledge የተባለው ለዚህ ነው። ስፔሲፊክ ቴክኒክ ስፔሲፊክ የሆነ ቴክኒክ ነው፣ ውስን የሆነ ቴክኒክ ነው ያለው። ሁሉን ኦቨርኦል ስራዎችን ሊሰራ አይችልም። ምክንያቱም ያለው ኖሌጅ አንድ ስራ ላይ ሊያሰራው የሚችል ነው። ይሄ ነገር ቴክኒካል ስኪል ይባላል። በስዕል ደግሞ ስናየው the following figure shows relative importance of managerial skills at different levels የተለያየ ቦታ ላይ ቶፕ ማናጀር፣ ሚድል ማናጀር
ሎወር ሌቭል ኦር ፈርስት ላይን ማናጀር ሲሆን መጠቀም የግዴታ የሚያስፈልጋቸው ስኪሎች ምን ናቸው የሚለውን ነገር ዲፈረንት ሌቭል እናያለን። ቶፕ ማናጀር ላይ ስንሄድ ኮንሴፕቹዋል ስኪል ግድ ነው ያስፈልጋል። ኮንሴፕቹዋል ስኪል እንግዲህ ቶፕ ላይ ለምንድን ነው ኮንሴፕቹዋል ስኪል እንግዲህ ሙሉ የኦርጋናይዜሽኑን አክቲቪቲ ኢንተረስት ነው ያለው። የኦርጋናይዜሽኑን አክቲቪቲ ሙሉን ኮንሴፕቹዋል ስኪልን ሊመለከተው የግድ ይሄን አቢሊቲ የግድ ማሟላት ይሄን ችሎታ ቶፕ ማናጀሩ የግድ ሊኖረው ይገባል። በዛ ኦርጋናይዜሽን ውስጥ ኮንሴፕቹዋል ስኪል ሊኖረው የሚገባው ግዴታ ሆኖ የሚወሰደው ቶፕ ማናጀርስ ነው። ሚድል ማናጀር ደግሞ ሂውማን ስኪል ቢኖረው ይመረጣል። ሎወር ሌቭል ምንላቸው ስፔሲፊክ ኖሌጅ ብቻ የሚሰሩ ዛት ቴክኒካል ስኪል እነዚህ እንግዲህ ጀስት የተለያየ ዲፈረንት ሌቭል ምን ሾው እናደርጋለን ማናጀራል ስኪልን ሾው እናደርጋለን። ስለዚህ ቶፕ ሌቭል ኮንሴፕቹዋል ስኪል ነው ሊኖረው የሚገባው። ሁሎችንም በውስጡ ይዛል ኮንሰፕት፣ ምክንያቱም ኦርጋናይዜሽኑ ያለውን አክቲቪቲ ማየት ስለሚችል። ሚድል ሂውማን ስኪል፣ ሎወር ሌቭል ቴክኒካል ስኪል። እንግዲህ ተመልካቾቼ ዛሬ ስለ ማናጀሪያል ስኪል ነበረ የምናየው። ባጭሩ ይሄን ነበር ያየነው። እንግዲህ ተመልካቾቼ የዚህ ቻናል ተከታታዮች ዛሬው ግልጽ እንደሆነላችሁ ተስፋ አደርጋለሁ። ጥያቄ ካላችሁ ኮሜንት ላይ የቴሌግራም አድራሻ አለ። የቴሌግራም አድራሻ ውስጥ ዲስክሪፕሽን ላይ አስቀምጥላችኋለሁ። የገባችሁ ቴሌግራም ቻናላችንን ጆይን እያደረጋችሁ ፒዲኤፎችን ማግኘት ትችላላችሁ። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰባችን ሆኑ። በሚቀጥለው ክላስ ደግሞ ዩኒቨርሳሊቲ ኦፍ ማኔጅመንት ሚሊዮን ፓርት እናያለን። እስከዛ ድረስ መልካም ቆይታ ይሁንላችሁ። ቴንክ ዩ